ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው አለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምንቆያችሁን በርባኖስ ወይም ደግሞ ብላክሆል የሚባለው ነገር ለመሆኑ ምንድን ነው የምናውቃት የምትመስለን አለም እጅግ ምስጢራዊ በሆኑ በማናውቃቸው ነገሮች የተሞላች ናት ከምናየው ባሻገር ሌላ ነገርን በአይነ ልቦናችን ስለማንመረምር ከምናያት አለም ውጪ ሌላ የማትታይ ማንናት እንዳላት አንረዳም የዓለማትን የሳይንሱን ዘርፍ የፈተነው ፍንጩ እንኳን ለመስጠት የሚያስቸግረው በርባኖስ ምንድን ነው ቀደምት ኢትዮጵያውያን ስለ በርባኖስ ምን ብለዋል ብራናዎቻችን አለም ተመራምሮ ስላልደረሰበት የሚስጥራት ሁሉ ሚስጥር ስለሆነው ስለ አለማት አፈጣጠርና አመሰራረት እንዲሁም ስለ መቀመ መቀማት ምን ይላለው ጥቡአን ኢትዮጵያን አባቶቻችን የእግዚአብሔርን ጥበብና ሚስጥር ተመግበው በዘመኑ ለሳይንስና ለቴክኖሎጂ እንቆቅልሽ የሆነ ምስጥራዊ እውቀቶችንና ጥበቦችን በብራና ከታቦቻቸው ትተውልን አልፈዋል እንዲሁም መለስ ብለን ታሪክን ስንመረምር የተጻፉ ዶሴዎችን ስናገላብጥ የብራና መጻፎቻችንን ስንመለከት አሁን ድረስ አለም ያልፈታቻቸው በረቀቀና በመጠቀ መልኩ ተብራርተውና ተቀምጠው የሚገኙ አያሌ እውቀቶች አሉ ከእነዚህ መካከል በምላትና በስፋት ተብራርቶ የምናገኛቸው የዓለማት አፈጣጠር ሚስጥራትን ነው በዚህም የተነሳ የሚስጥር ማህበረሰብ የሚባሉት የምዕራቡ ዓለም ነገስታት አለምን አንድ አድርጎ ለመግዛት ካላቸው ጉጉት የተነሳ የአዳም ልጆች ከሰለጠኑባት ከኢትዮጵያ ምድር ውስጥ የሚገኙትን የአራቱን አለማት አፈጣጠር ሚስጥራትና ጥበባት ለመበዝበዝ ያላሰቡት ሀሳብ ያልፈነቀሉትም ድንጋይ አልነበረም ከሰማያዊው ህብረት ኃይላት ጋር ህብረት መፍጠር የቻሉት ኢትዮጵያውያን በየዘመኑ ከአራቱም አለማት ምስጥራትን በመረዳታቸው በዘመናቸው ብርቱና ሀያል ሆነው ከማለፋቸው ባሻገር በመንፈሳዊ ጽናትና አቋማቸው ምክንያት ወደ ሀገራቸው ሲመጡ ለነበሩ ቅዱሳን ይህንን ጥበባት አስተምረዋል በምዕራባውያን ሳይንስ እና ቴክኖሎጂ የህዋ ምርምር ተቋማት ሚስጥራቸው አልፈታም ብለው ከተዘረዘሩ አንዱና ዋናው በርባኖስ ወይም ብላክ ሆል በመባል ይታወቃል ስለዚህ ሚስጥራዊ ቦታ የተለያዩ ተመራማሪዎች ሀሳባዊ መላምቶቻቸውን አስቀምጠዋል ሆኖም ግን ከመላምታዊ ድምዳሜ የዘለለ አንዳችም ተጨባጭ ነገር ለመናገር አልቻሉም ነገር ግን ቀደምት ኢትዮጵያውያን ምሁራን በሚደንቅና በሚረቅ ትንታኔ አስቀምጠው አልፈዋል። በአጠቃላይ አለማት ሀያ ሲሆኑ አራቱ የእሳትና የምድር ሲሆኑ ስድስቱ ደግሞ የነፋስና የውሃ ናቸው የእሳት የምድር የነፋስ እንዲሁም የውሃ አለማት በመባል የሚታወቁ ጠቅለል ሲሉ አራት አለማት በመባል ይታወቃሉ የእሳት አለማት የሚባሉት ዘጠኝ ሲሆኑ የምድር አለማት ደግሞ i'm mr natcho በ አራት ዓለማት ውስጥ የሚገኙት ፍጥረታት አንዳቸው ከአንዳቸው ግንኙነት የሚፈጠርባቸው ህቡ መንገዶች የኃይላቸው ማረፊያና ማደሪያ የሆኑ አስራ ሁለት የተለያዩ ቦታዎች አሉ እነዚህም የዓለም ሀገራት ብላክሆል ብለው የሚጠሯቸው ከእነዚህ የተለያዩ ቦታዎች ስድስቱን ነው የእሳት አለማት የሚባሉት እጅግ በሚያንጸባርቅና በነበልባል በተከበበ ከፍተኛ በሆነ የኃይል መጠን የሚገኙባቸው አለማት ናቸው እነዚህ ቃለማት በስርስር እናስቀምጣቸዋለን ዘጠኝ እሳት፣ የአምስት የመሬት አራት የውሃና ሁለት የንፋስ አለማት ናቸው የእሳት አለማት በቁጥር ዘጠኝ ሲሆኑ ከላይ ወደታች ታች ስንቆጥራቸው ጽርሃርያም ወይም የእግዚአብሔር የምስጋናው አዳራሽ መንበረ መንግስት ወይም ስብሃት የጌታ ዙፋን ያለበት ሰማይ ውዱድ ኢየሩሳሌም ሰማያዊት ኢዮር ራማ ኤረር ምጽናተ ሰማይ ገሃነ መሳት ናቸው አዳም አባታችን እኛ በምንኖርባት ምድር ከመሰልጠኑ አስቀድሞ ምድር ለሰባት ተቆርሳ ወይም ተከፍላ ነበረም ይህ ማለት እንግዲህ ከምድራችን ጋር ተመሳሳይ የኃይል የጊዜና የግዝፈት መጠን ያላቸው ነገር ግን የማናውቃቸው ስድስት የመሬት ክፍሎች አሉ እነዚህ በስድስት የተከፈሉ ሰባት የምድር ክፍሎች እነዚህ ናቸው የመጀመሪያው መሬት አሁን አሁንኛ የምንገኝባት ሁለተኛው ብሄሞት ሶስተኛ አራዊት ብቻ የሚገኙበት አራተኛው እሳት ብቻ የሚገኝበት አምስተኛው በረዶ ብቻ የሚገኝበት ስድስተኛው ሌዋታን ሰባተኛው በርባኖስ ጨለማና እስር ቤት የሚመስል ስፍራ ነው የስነ ፍጥረት አንድምታ መጽሐፍ እንደሚያስረዳው ኢዮር ራማና ኤረር በአሰራራቸው አራት ማዕዘን ሲሆኑ ሰባት የሳት ቅጽርና ሰባት የሳት መጋረጃ የጋረዳቸው የሳት አለማት ናቸው እኚህ አለማት ከሰው በተሰወረና ከመላእክት እንኳን በረቀቀ መልኩ ይገናኛሉ አራት ማዕዘን ቅርጽ ይዛ የተፈጠረችው ምድር ለሰባት ከተከፈለች በኋላ ውሃ ሞላት አንዳቸውን ከአንዳቸው እንዲሁ በውሃ ለያቸው በዚህ የተነሳ መሬትን እኛ የምንገኝባትን ውሃ ከበባት በዚህ የተነሳ መሬት ክብናት የሚል ግንዛቤ ኖረን ከአራቱ አለማት አንዱ የሆነው መሬት አምስት ሰማያትን ጠቅልሎ ይዟል እነሱም ሲኦል መሬት ብሔረ ብፁዓን ብሔረ ብህዋንና ገነት ናቸው ከእነዚህ መካከል መሬት ከላይ እንዳየኑ የሰው ልጅ በቅጡ ያልተረዳቸው ስድስት ክፍሎችን ይዛለች ከእነዚህ አንዱ የሆነው በርባኖስ እስር ቤት ነው በዚህ ጥልቅ እስር ቤት ውስጥ ሁለት መቶቹ ። የስማዚያ ጭፍሮች ታስረዋል ባለመእሳት እሳት ከሚገኙ ሶስቱ ማለትም ኢዮር ራማና ኤረር ቅዱሳን መላእክት የሚኖሩባቸው የመላእክት ከተሞች ናቸው ኢዮር በተሰኘው የመላእክት ከተማ አራት የመላእክት ነገዶች ይኖራሉ እነሱም አጋእዝት ኪሩቤል ሱራፌል እንዲሁም ኃይላት በመባል ይታወቃሉ የአጋእዝቱ መላእክት አለቃ ሳጥናኤል ይባላል እንዲሁም የኪሩቤል አለቃ ገጸ ሰብና ገጽ አንበሳ ሲሆን የሱራፌል ደግሞ ገጸ ንስር ነው አለቃ ቅዱስ ሚካኤል ነው በራማ ደግሞ ሶስት ነገደ ደ መላእክት ይገኛሉ ስማቸውም መናብርት አርባብ ስልጣናት ይባላሉ የመናብርቱ አለቃ መላኩ ቅዱስ ሩፋኤል ሲሆን የአረባብ ደግሞ ቅዱስ ገብርኤል ነው የስልጣናት ደግሞ ሱራኤል ነው በሶስተኛው የእሳት ዓለም ውስጥ የሚገኘው ኤረር ደግሞ ሶስት ነገደ ደ መላእክት ይገኛሉ የነገዳቸውም ስም መኳንንት ሊቃናትና መላእክት ይባላሉ የመኳንንት አለቃ መላኩ ቅዱስ ሰዳካኤል ሲሆን ሲሆን የሊቃናት አለቃ ደግሞ መላኩ ቅዱስ ሳላታኤል ይባላል የመላእክት ደግሞ መላኩ ቅዱስ አናንያኤል ነው ምድራዊ ሰማያዊ ገነት ብሔረ ህያዋን ብሔረ መሬት መሬትና ሲኦል ናቸው እኛ የምንኖርባት ምድር በማእከል ስትገኝ ገነት በስተ ምስራቅ ብሔረ ህያዋን ደግሞ በስተ ሰሜን ብሔረ ብፁዋን እንዲሁ በስተ ደቡብ እንደዚሁም ደግሞ ሲኦል በስተ ምዕራብ በኩል ነው የሚገኙት ቀደም ሲል ለመግለጽ እንደተሞከረው የሳት የሳትና የምድር አለማት እርስ በርሳቸው ግንኙነት የሚፈጥሩባቸውና የኃይላቸው ማደሪያዎች ከ12 ስድስቱ በርባኖስ ወይም ብላክ ሆል የአጋንንት የክፉ መናፍስት ማደሪያ ሲሆን የቀሩት ስድስቱ ደግሞ ቅዱሳን መላእክት የሚወጡና የሚወርዱባቸው የኃይላቸው ማደሪያ ይህንን ብላክሆልን ለመረዳት በብዙ ሳይንሳዊ ጥናቶችና መላምቶች ተደርገዋል ለዚህም የመጀመሪያውን ፍንጭ ለመስጠት የሞከረው እውቁ ሳይንቲስት አልበርት አንስታይን ነው ነገር ግን ከሳይንቲስቶች ንድፈ ሀሳብ በተሻለ መልኩ ታላቁ የህይወት መጽሐፍ በመባል የሚታወቀው ራዛኤል የተባለው የብራና መጽሐፍ በሰፊው አስቀምጦታል ይህ መጽሐፍ በአራቱ ሰማያት ወይም አለማት ያለውን የኃይል የጊዜና የግዝፈት ልዩነት ያስረዳል ይህ ታላቅ መጽሐፍ የተጻፈው በአዳም ሲሆን አዳምን ያስተማሩት ሚስጥሩንም የገለጡለት በእሳት አለማት ውስጥ የሚገኙ መላእክት ሲሆኑ አሁን ላይ የዚህ መጽሐፍ መ ገኛ ከአዲስ አበባ 47 ኪሎ ሜትር ርቃ ከምትገኘው ከደብረ ዘይት በታላቁ የረር ተራራ በሚገኙት ገዳማት በሚስጥር ተጠብቆ እንደሚገኝ ቅዱሳን አባቶች ይናገራሉ አዳም በገነትና በምድር ላይ ይኖሯልና ስለዚህ ሰማያዊት በሆነችው ገነትና በምድር መካከል የጊዜ የኃይል የግዝፈት ልዩነት አለ ማለት ነው ነገር ግን አዳም በገነትና በምድር ያለውን የጊዜ ልዩነት አስማምቶ ይኖር ዘንድ መልአኩ ቅዱስ ገብርኤል ና መልአኩ ቅዱስ ኡራኤል ጥበብን አስተማሩት ለብዙ ሰዎች ጥያቄ የሚሆነው አዳም ሰባት ዓመት በገነት ኖረ ከዛም በምድር 930 አመት ኖረ ጥያቄ የሚሆነው ግን በገነትና በምድር ላይ የጊዜ ልዩነት አለካልን ይህም ማለት እንደ አንድ ቀን በሰማይና አንድ ቀን በምድር የሚኖራቸው የጊዜ ክፍተት ብዙ ሊሆን ይችላል ስለዚህ አዳም በሰማይ ሰባት ዓመት ከኖረ በምድር የጊዜ ስሌት ላይ ስንት ዓመት ኖረ ማለት ነው ከዚህ ጋር ልብ መባል የሚያስፈልገው በመጽሐፍ ቅዱስ ላይ በሰማይ አንድ ቀን በምድር አንድ ሺህ ዓመት ነው ይላል ይህ ማለት ሰባት ዓመት የአዳም የሰማይ ኑሮ በምድር ሲሰላ ሰባት ሲባዛ በ365 255 ቀናትን በሰማይ ኑሯል ማለት ነው ይህም በምድር የጊዜ ስሌት አዳም በገነት የኖረው 2555ን በ1 ስናበዛው 255 ሚሊዮን 5 ቀናት ነው ማለት ነው በምድር የጊዜ ስሌት አዳም በገነት የኖረውን ስናሰላው 2555 ሲባዛ በ1 ስናደርገው 25 ሚሊዮን ቀናት በላይ ኖሯል ማለት ነው በማለት ሀሳብን የሚያነሱ አልጠፉም ስለዚህ ነጮች እንደሚሉት ምድር ከተፈጠረች ሚሊዮን አመት ሆኗታል ማለት ያስችለናል ለሚለው ሌላ ሃይማኖታዊ መልስ የሚያሻው ይሆናል ነገር ግን አዳም ገነት ላይ በኖረበት ሰባት ዓመትና በምድር ያለውን የኃይል የጊዜና የግዝፈት መጠና አመጣጥኖ መኖር ችሏል ማለት ነው ስለዚህ አዳም ምድር ላይ ሲመጣ የግዝፈት መጠኑ ሰባት አመትን እንዳሳለፈ ሰው እንጂ በርካታ ሚሊዮን አመታትን እንዳሳለፈ ሰው ሆኖ ወደ ምድር አልመጣም ይባላል ወደ ቀደመው ነገር ስንመለስ ከተመለከት ናቸው ስድስቱ ብላክ ሆል የጥልቁ ጨለማ ሀገር ና ስድስቱ ዋይት ሆል ወይም የቅዱሳን መላእክት ሀገር በአራቱም አለማት ውስጥ ከሚገኙት ማለትም ከመሬት ከሳት ከውሃና ከነፋስ አለማት ጋር የጊዜ የክዝፈትና የኃይል ተጽዕኖ ውጪ ነው ለዚህም ይህ ብላክ ሆል በርባኖስ ብዙ አስደንጋጭ ክስቶቶችን የሚያሳየው የሚገርመው ነገር ግን በኛ ምድር ላይ የሚገኘው የማዕከላዊ በርባኖስ ብላክ ሆል ና ሆይት ሆል የተባሉት ቦታዎች ኢትዮጵያና አሜሪካ ዋሽንግተን ዲሲ ከተማ አካባቢ ይገኛሉ የሚል መረጃ ይሰማል ይህ ብላክ ሆል ኤንድ ዋይት ሆል የተባሉት ቦታዎች ውስጥ የት አካባቢ ይገኙ ይሆን ከዚህ ቀደም አካባቢዎቹ በተለያዩ ባለሙያዎች መጠቆማቸው ይታወሳል ስለነዚህም ቦታዎች መገኛና አካባቢ እንዲሁም ዛሬም ድረስ በአይነስጋችን ሊታዩ የሚችሉ ታምራትና ትርክቶችን በሰፊው የሚያቀርቡ ሰዎች አሉ የገነት መገኛ ቦታን ጨምሮ አዳም የተፈጠረባት ኤልዳ የምትገኘው አውሮፓ ወይስ አሜሪካ አፍሪካ ወይስ ኤዥያ የሚለውን ከነማስረጃው ዘርዘር አድርገን የምናይ ይሆናል ለማንኛውም በርባኖስ የሚባለው ሁለት መቶ የጥልቁ አባላት የተጣሉ ያሉት አለቆች የሚኖሩበት ስፍራ ሳይንስ መልሱን ያላገኘለት ቢሆንም ቤተ ክርስቲያን ግን ሙሉ መልስ አላት ምንጭ ፈለገ ጥበባት